مسكرم عند بلن سوس متوس السامنس قناتن قدران داقم مسكرم عند سكن الدرس بزام هل بالو قنات لدت هاتشون ما يكبرو سووش لدت هاتشون ما تشينم يكبروت የጥያቄ በተለይም ደግሞ ጳጉሜ 6 የተወለዱትን ይመለከታል እንዳጋጣሚ ሆኖ የኢቲቪ ባልደረባችን ገና ነው ለደቱ ጳጉሜ 6 ነው እንኳን አደረሰ እንኳን አባት እንዴት ነው በዓል ባራት አመት አንዴ ነው ለደቴ የሚከበረው ፋሚሊ የሚለው ምንድነው ያ ያንተ አንድ ያንተ ይለያል አብዛኛው ጓደኞች ያው በቀኑ ስለሚያከብሩ የኔ ደግሞ ባራት አመት አንዴ ስለሚመጣ ቀሪ ላይ ነበር እንደው ምንድነው እንደ ዓለም ዋንጫ አራት አመት አንዴ የምታከብሩ ይያሉ ይቀልዱብኛል አብዛኛውን ጊዜ በዓል ላይ ስለሚውል በዓል በራሱ የተለያየ ገጠመኞች ይኖራሉ Happy birthday to you Happy birthday Welcome to the latte Welcome to the latte መልካም ልደት ለመጀመሪያ ጊዜ በቋግሚ 6 ውስጥ ያከበርኩት የተለየ አከባበር ይሄ ነው እዚህ ቀን መወረድ በጣም ይገርመኛል ሁሉ ጊዜ እና የተለየ ስሜት ይሰማኛል እና ዩኒክ ነኝ ለካ ምናምን የማለት ነገር ይህን ማለት ሁሉም ቀኖች የራሳቸው እንትኖች አላቸው ግን በዚህ ቀን እንዴት ለምን ተወለድኩ ብለሽ ዝም ብለሽ ትጠይቃለሽ እና ያ አይነት ስሜት ይሰማኛል ደስ ይለኛል ባይዘ በጣም በስሜት ውስጥ ግን ሳስበው ይገርመኛል እንደው ምናልባት አንድ ቀን እንትን ብል ለምሳሌ ቋግሚ 5 ብመጣ ባራት አመት አንዴ አይሆንም ብዬ የሆነ የግርምት ስሜት ያጨርብኛል ማለት ለአንድ ቀን እንደው የሆነ ነገር ተፈጥሮ ቢመጣ ይገርመኛል ያ ነገር ስሜት አለው እንዳይመስልሽ ዋግሚ አንድ ከተወለደ ሰው ይለያል ዋግሚ 6 አት የተተረጎየለ መስከረም አንድ ከተወለደ በኢትዮጵያ ካሌንደር ውስጥ የተለየ አቆጣጠር አለ ኢትዮጵያ ካሌንደር ያላት በዛ ውስጥ እኔ ዲፋይን መደረገኝና እግዚአብሔር ወክሽን ኔቸር ነው የኔቸር ውጤት ነው እና ደስ የሚለኝ የተለየች ቀን ስለሆነች ነው ናራ አንድ ፍሪዬ ነኝ ነው ብለው ለምን ብዙ ጊዜ አሁን እንደውም ጓደኞች እንትን ሲሉ መቀለደባቸው እኔ እኮ ገና ልጅ ነኝ የዛሬ 4 አመት 1000 ብር ይልኝ ነው አሁን በዚህ አመት ይሄን የምታገኘው እንግዲህ 4 አመት ድምር ውጤት አይደል ነው ታዲያስ ጊዜ መች ወደ ኋላ ይሄዳል ብለሽ ነው ስከረም ሲተባ አደይ ሲፈነዳ እኔ በጣም ረስትለስ ነኝ አሁን በጣም ስነ ስርዓት ጂኔ ተከምበትኩትና በጣም ጠይቃለሁ በጣም ማሰብ ይችላልና ክረምት ሲመጣ በህይወት ይክረምት ያስጠላኛል ከቤት መውጣት አልፈልግም this is my በህይወት አሁን እንግዲህ ይሄ ባህሪ ነው አይደለም ሌላ ጥናትና ምናምን ሊያስፈልግ ይችላል ግን ከዚህ ቀን ጋር ማያይዘው ሊሆን ይችላል ጓደኞቼ በጣም ፈጣን በጣም ተፈጥናለ ምናምን ይላሉና አንድ አንድ ቀኑ ላይክ ላይ የሆነ ነገር አሳርፎ ቢሆን እንዴ የሚሉኛሉ እና እኔም ያንን አክሰፕት አድርጌዋለሁ ከረም ሲተባ አደይ ሲፈነዳ በሁለቱ ስሜት ማከለ እንደ በረከትም አይዋለሁ እንደ በደለኛም አርጌዋለሁ በአራት አመት አንዴ ስለሚመጣ እንትኑ ስሜቱ ይጣፋብኛል ለምሳሌ ሁሉም በየአመቱ ያከብራል አሁን ዘንድሮ በቃ በዚህ ቀን ልደቴ ነው ብሎ ነው የሚጠብቀው በአራት አመት አንዴ ሲመጣ ይመስለኛል የስሜት ጋፕ አለ በጣም ደስ የሚል ነገር አለ ቀኑን አስተውሼ ሳከብረው ልዩ የሆነ ስሜት አለው ልደቱንማ መስከረም አንድም ታከብራለሽ ግን አው በጉጉት ነው ማሰል በቃ በጣም ደስ ብሎኝ አሳልፋለሁ በጣም ኢንጆይ አድርጌ አሳልፋለሁ እንግዲህ ያው ቀኖቹን ሸኝና ደሞ ያም the next 4 years ደሞ የሚመጣው ነገር በተስፋ ደሞ ጠብቃለሁ ገርማ ሰክተውሽ ገርማኝ